ሰላም እንዴት ናችሁ የቻናሌ ውድ ቤተሰቦች? ባለፈው ቪዲዮ ላይ ዲፕሪሲዬሽን ወይም የእርጅና ቅናሽ ምንድነው፣ ዲፕሪሲዬሽን ስናስብ የምንጠቀማቸውን ሜቶዶች አይተናል። እንዲሁም ሜቶዶችን የተለያዩ ሜቶዶችን ተጠቅመን እንዴት ኳልኩሌት እንደምናደርግ በምሳሌ አስደግፈን አይተናል። ዛሬ ደግሞ የምናየው ፒችትሪ ላይ ዲፕሪሲዬሽንን እንዴት መመዝገብ እንደምንችል ይሆናል። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። እንዲሁም የደወል ምልክቷን በመጫን ቻናሉ ላይ የሚለቀቁ የተለያዩ ቪዲዮዎችን ማግኘት ትችላላችሁ። አሁን ቀጥታ የፒችትሪ አካውንቲንግ ተጠቅመን እንዴት ዲፕሪሲዬሽንን መመዝገብ እንደምንችል ነው የምናየው። የፒችትሪ አካውንቲንግ ሶፍትዌሩን እንከፍታለን። ለዚህ ረዳን ዘንድ ኤክሰርሳይዝ አለ። ኤክሰርሳይዝ እሷን እንሰራለን ማለት ነው። ዲፕሪሲዬሽን ኤክስፔንስ ኳልኩሌት ካረግን በኋላ ምን መዘግበው ነን ካሽ ትራንዛክሽን ስለሆነ የት ላይ ይሆናል ማለት ነው? ጀነራል ጆርናል ኢንትሪ ላይ ይሆናል ማለት ነው። ጀነራል ጆርናል ኢንትሪን ስንከፍት የምናገኘው ዊንዶ ይሄ ነው። ጀነራል ጆርናል ላይ ዴት ይጠይቀናል። እንደ ማንኛውም ትራንዛክሽን ሪፈረንስ ወይም የጄቪ ነምበር ይጠይቀናል። ከዛ ምንድነው ጄል አካውንት አለ። ጄል አካውንቱ እናስገባለን። የትራንዛክሽኑ ዲስክሪፕሽን እናስገባለን። ዴቢት ከሆነ ዴቢት እናደርጋለን። ሁለተኛው ላይን ኦፍ ትራንዛክሽን አስገብተን ይሄም ዴቢት ነው ክሬዲት የሚለውን ዲፋይን አድርገን ባላንሱን ካስገባን በኋላ ሴቭ እናደርጋለን ማለት ነው። ለዚህ ፐርፐዝ እዚህ ጋር ሁለት እንትኖች አሉን። ካስታወሳችሁ ቻርት ኦፍ አካውንት ክሬት ስናደርግ ሁለት የፊክስድ አካውንት መዝግበናል። የኤኩፕመንት እና ፈርኒቸር ኤንድ ፊክስቸር የሚሉ ሁለት አካውንቶች ክሬት አድርገን ነበር። እነዚህን አካውንቶች ላይ ያው ባላንስ አለ፣ የኤኩፕመንት ባላንስ አለ፣ ፕላስ አኮሙሌት ዲፕሪሲዬሽንም አላቸው። በኢትዮጵያን ገቨርንመንት የወጣው ዶክመንት ጋር ባለው የታክስ ላይክ ታክስ ሬት የዲፕሪሲዬሽን ሬትም ዲፋይን ተደርጓል። እሱን ተጠቅመን ነው የምንሰራው። ባለፈውም ዲፕሪሲዬሽን ሜቶዶችን ስናይ ዲፕሪሲዬሽን ሜቶድ ላይ ፑሊንግ ሜቶድ እንደምንጠቀም አይተናል። እዚህ ጋር ፑሊንግ ሜቶድ ነው የምንጠቀመው ለኢኩፕመንት ወይም ኤሌክትሮኒክስ ማቴሪያል 25% ነው እዛ ጋር የተቀመጠው። ሌላው ማሽነሪ እና ፈርኒቸር ሪሌትድ የሆኑ ቋሚ እቃዎችን ደግሞ 20% እንድናስብ ነው እዛ ጋር የተቀመጠው። ስለዚህ ምን እናደርጋለን ማለት ነው? ቡክ ቫልዩ ላይ ነው እያሰብ ነው የምንሄደው። ስለዚህ ዲፕሪሲዬሽን ኤክስፔንስ ምን ይሆናል ማለት ነው? ቡክ ቫልዩ ታይምስ 25% ይሆናል ማለት ነው። ቡክ ቫልዩ የኢኩፕመንቱ ፕራይስ አለ የተገዛበት ማይነስ አኮሙሌትድ ዲፕሪሲዬሽን ነው። እንትን ላይ ስናየው እዚህ ጋር ቀጥታ ሄደን ማየት እንችላለን። እዚህ ጋር የኢኩፕመንት 50 ሺህ ብር ነው። አኮሙሌቱ ደግሞ 5 ሺህ ነው። የፈርኒቸር ደግሞ 50 ሺህ ነው። እንትኑ አማውንቱ ፕራይሱ፣ ዲፕሪሲዬሽኑ ደግሞ የተጠራቀመ የእርጅና ቅናሹ ደግሞ 4000 ነው። ስለዚህ እነዚህን ኢንፎርሜሽኖች በመያዝ ዲፕሪሲዬሽኑን ኳልኩሌት እናደርጋለን ማለት። ኳልኩሌት አድርገን ካገኘን በኋላ ነው ምዝገባው የምናካሄደው ማለት ነው። ስለዚህ ቀጥታ እዚህ ጋር እንሄድና እንትኑ ፕራይሱ ስንት ነው? 50 ሺህ ነው። የተገዛበት ዋጋ 50 ሺህ ነው። 5000 የተጠራቀመ የእርጅና ቅናሽ አለው። ቀንሰን ወደ 45 ሺህ እናገኛለን። 45 ሺህ በ25% ስናባዛው 11250 ይሆናል ማለት ነው። የፈርኒቸርም ቡክ ቫሊዩ ማለት 50 ሺህ እዛ እንዳያችሁት ሲቀነስ 4000 ወደ 46000 ሲባዛ በ20% ማለት በ20% አባዝተን የምናገኘው 9200 ይሆናል ማለት ነው። ስለዚህ የካረንት ይር ዲፕሪሲዬሽን ኤክስፔንስን የኤክስፔንሱ ስንት ነው ማለት ነው? የኢኩፕመንት 11200 ነው ማለት ነው። የፈርኒቸር ደግሞ 9200 ነው። ስለዚህ ይህን ወደ ጆርናል መቀየር እንችላለን። እዚህ ጋር ጆርናሏን
እዚህ ጋር ምን እናደርጋለን ማለት ነው ሁለቱን እንደምረዋለን 9200 እና 11250 እነዚህ ሁለቱ ተደምረው 20450 ይመጣል ስለዚህ ዲፕሪሲዬሽን ኤክስፔንስ የኢኩዊፕመንት ኤንድ እዚህ ጋር ፈርኒቸር ስንት ነው ማለት ነው ዲፕሪሲዬሽን ኤክስፔንሱ 20450 ነው ማለት ነው አኮሞዴት ዲፕሪሲዬሽኑ ደግሞ እዚህ ጋር ያለው አኮሞዴት ዲፕሪሲዬሽን የማን ነው የኢኩዊፕመንት ነው 11250 እዚህ ጋር ደግሞ የፈርኒቸር ነው 9200 ይሆናል ማለት ነው ስለዚህ እነዚህ ኢንፎርሜሽኖች ተጠቅመን እዚህ ጋር ትራንዛክሽን እናሳልፋለን ማለት ነው ቀጣ ጂኤል አካውንት ላይ ሄደን ዲፕሪሲዬሽን ኤክስፔንስ የሚል ፈልጋለሁ እዚህ ጋር አለ ዲፕሪሲዬሽን ኤክስፔንስ እዚህ ጋር ዲፕሪሲዬሽን ኤክስፔንስ ዴቢት አማውንት ስንት ነው ማለት ነው 20450 ከዛ እዚህ ጋር እንሄድና ክሊክ አድርገን አኮሞዴት ዲፕሪሲዬሽን ነው የምንፈልግ እያንዳንዱን ማለት ነው ስለዚህ አኮሞዴት ዲፕሪሲዬሽን ኦፍ ኢኩዊፕመንት እዚያ አኮሞዴትድ ዲፕሪሲዬሽን ኦፍ ኢኩዊፕመንት ስንት ነው ማለት ነው እዚህ ጋር 11250 ከዛ ሌላ ደግሞ እዚህ ጋር ሁለተኛው አኮሞዴት ዲፕሪሲዬሽናችን ፈርኒቸር ነው አኮሞዴት ዲፕሪሲዬሽን ኦፍ ፈርኒቸር እዚህ ጋር ፈርኒቸር ስንት ነው እዚህ ጋር 9200 ይሆናል ማለት ስለዚህ ዴቢት እና ክሬዲት ባላንስ ይሆናል እዚህ ጋር ጄቪ ተሰጥቶናል ሪፈረንስ ጄቪ 001 ዴት ስንት ነው ዴቱ at the end of the period ነው ጁላይ እዚህ ጋር ጁላይ 31 ዜን ሴቭ አደርገዋለሁ ማለት ነው ከዚህ ጋር አሁን ሌላ ትራንዛክሽን ካለን ምን መዘገባለን ማለት ነው ሊስት ላይ ገብተን ማግኘት እንችላለን ሊስት ላይ እዚህ ጋር ትራንዛክሽኑን እናገኛለን ኤዲት ማድረግ እንችላለን ማለት ነው ኦኬ እንትን ላይ ሄደንም እዚህ ጋር ሪፖርት ላይ ሄደን ሪፖርት ላይ ጀነራል ሌጀር ጀነራል ጆርናል ላይ ብንሄድ ትራንዛክሽኑን እናገኘዋለን ማለት ነው ትራንዛክሽናችን ይሄ ነው እዚህም ጋር ዳብል ክሊክ አድርገን መክፈት እንችላለን ኦኬ ጊዜያችሁን ሰጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ ኮሜንት ካላችሁ ኮሜንት ላይ ኮሜንታችሁ መጻፍ ትችላላችሁ ቪዲዮን ከወደዳችሁ ደግሞ ላይክ ሼር ማድረግ ትችላላችሁ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ